ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ዘነላችሁ ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ያበረከተችው ድጋፍ ትልቅ ትርጉም እንደነበረው ተገለጸ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የመጽሐፍ ቅዱስ ተቋማት መምህራንና የሥራ ኃላፊዎች የኩሪፍቱ ማዕከል ላይ የደረሰውን በደል በመቃወም ድምጻቸውን አሰሙ። ወደ ተመልካቾቻችን ከእናንተ ጋር አብሬ የምቆየው እኔ ጽጌሬዳ አለሙ እንዲሁም ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ያበረከተችው ድጋፍ ትልቅ ትርጉም እንደነበረው ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርባለች። ባለፈው እሁድ ሐምሌ ቀን 28 2016 ዓ.ም ምረት ወደ ጎፋ ተጉዞ የነበረው ቡድን የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ የሆኑት ዶክተር ስሞን ሙላቱ፣ የኤስአይኤም ኢትዮጵያ ዳይሬክተር ወይዘሮ ሰራዊት ተከተልና ሌሎች ወገኖች ያካተተ ነበር። በዚህ ወቅት 10.2 ሚሊዮን ብር የሚገመት የአይነት ልገሳ ያደረገችው ቤተክርስቲያን በሁለንተናዊ መልኩ የአደጋው ሰለባ ከሆኑ ወገኖች ጎን በመቆም አጋርነቷን ማሳየት እንደምትቀጥል የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ የሆኑት ዶክተር ስሞን ሙላቱ ተናግረዋል። እንደ ዋናው ጸሐፊ ገለጻ የድጋፍ የተደረገው ዋና ጽፈት ቤቱ ከቤተክርስቲያኒቱ ልማት ኮሚሽን ጋር በመተባበር ሲሆን ወደፊትም መሰል የህዝብ አጋርነት በጎ ተግባራት ተጠናክረው ይቀጥላሉ። በአደጋው በከፍተኛ ደረጃ ጉዳት የደረሰባቸው የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያዎችና ምእመናን መሆናቸውን የገለጹት ዶክተር ስሞን ሙላቱ ከአንድ የቃለ ሕይወት አጥቢያ ቤተክርስቲያን ብቻ 60 አባላት በአደጋው ሕይወታቸውን ማጣታቸውን ልብ ሰባሪና አስደንጋጭ ክስተት እንደነበረ ተናግረዋል። በመጨረሻም የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለን አግኝተው ማነጋገራቸውን የገለጹት ዶክተር ስምኦን ቡድኑ በኢትዮጵያ ቃለ ሕይወት በኤስአይኤም ኢትዮጵያና በመላው የቤተ ክርስቲያኒቱ አጋሮች ስም የተሰማውን ጥልቅ ሐዘን በመግለጽ ከዞኑ ማህበረሰብ ጎን በአጋርነት ለመቆም ቃል መግባቱንም በተለይ ለሕይወት ቲቪ ተናግረዋል። በጎፋ የተፈጠረው ችግር ይታወቃል። እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ከፍተኛውን ጉዳት ማስተናገዷም እንደዚህ ይታወቃል። አባሎቻችን በከፍተኛ ሀዘን ውስጥ ያሉበት ጊዜ ነውና መንፈሳዊ ዘርፉና የልማት ኮሚሽን አንድ ላይ ተባብረው ያደረጉት ይሄ የገንዘብ እርዳታ የመጀመሪያ ነው። እርዳታው የተደረገው በአይነት ነው። ዋና ጸሐፊው ዶክተር ስምኦን ሙላቱ በስፍራው ተገኝተው ነበርና በዚህ ትልቅ ደስታ ነው የተሰማን። ሁልጊዜም ቤተክርስቲያን ለወገን ደራሽ ወገን ነው የሚለውን አላማ ይዛ ስለምትንቀሳቀስ መሪዎቻችንንም እንደ ተቋም የኢትዮጵያ ቃለ ሕይወት ቤተክርስቲያንንም ለጎፋ ማህበረሰብ ከፍተኛ ድጋፍ ያደረጉትን ወገኖች ሁሉ እንደ ሕይወት ቲቪ ሰራተኛና አገልጋይ ማመስገን እፈልጋለሁ። የቡድናችንም አላማ ይሄው ነው። ዶክተር ስምኦን ሙላቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ በተገኙበት በጎፋ ዞን 10.2 ሚሊዮን ብር ድጋፍ በማድረጋቸው እንደ ሕይወት ቲቪ ባለሙያዎች እጅግ በጣም ተደስተናል። የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ በደረሰው አደጋ ላይ ለተጎዱ ወገኖቻችን የ10.2 ሚሊዮን ብር ድጋፍ ስላደረገች እንደ ሕይወት ቲቪ ታላቅ ምስጋናችንን ለማቅረብ እንፈልጋለን። በጎፋ በመሬት መንሸራተት ምክንያት ለደረሰው አደጋ ለተጎዱ ወገኖቻችን የኢትዮጵያ ቃለ ሕይወት ቤተክርስቲያን ላደረገችው የ10.2 ሚሊዮን ብር እርዳታ ድጋፍ እንደ ሕይወት ቲቪ ሰራተኛ በጣም ደስተኛ መሆናችንን እንገልጻለን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በጎፋ በመሬት መንሸራተት ጉዳት ለደረሰባቸው ወገኖቻችን የ10.2 ሚሊዮን ብር ድጋፍ በማድረጓ እንደ ሕይወት ቲቪ ሰራተኛ እጅግ በጣም ተደስተናል። ምስጋናችንን ማቅረብ እንፈልጋለን። ተባረኩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ተቋማት መምህራንና የስራ ኃላፊዎች በኩሪፍቱ ማዕከል ላይ የደረሰውን በደል በመቃወም ድምጻቸውን አሰሙ። ሪፖርተራችን ኤፍሬም በላይ እንደሚከተለው ያቀርበዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የመጽሐፍ ቅዱስ ተቋማት መምህራንና የስራ ኃላፊዎች የኢትዮጵያ ቃለ ሕይወት ቤተክርስቲያን ይዞታ የሆነውን ኩሪፍቱ ማዕከል ላይ የቢሾፍቱ አስተዳደር የፈጸመውን ኢፍትሐዊ ተግባር አስመልክቶ ድምጻቸውን አሰምተዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ሳትሆን ሌሎችም ወንጌላውያን ቤተክርስቲያናት ለጸሎት፣ ለስልጠና፣ ለውይይት፣ ለተለያየ ፕሮግራሞች ሁሉ ሲጠቀሙ የነበሩበት ቦታ እንደነበረ አውቃለሁ። ዛሬ በዚህ አይነት ሁኔታ
ከመሬቱ ተቆርሶ ስለሚወሰደው መሬት እጅግ እያዘንን እጅግ በእግዚአብሔር ፊት ደግሞ እያለቀስንና እያነባን የብዙ ሰዎችን ሕይወት ያለማንበት ቦታ ነው። በተለይም አሁን ቁሳዊ ነገር ሳይሆን ሰውን የመሰለ ሰውን ያለማ ምድር ነው። መፍጠር የሚችለውን መስራት የሚችለውን ማልማት የሚችለውን ማሻገር የሚችለውን ሰውን ሁሉ ያለማበት ትልቅ ስራ የተሰራበት ስፍራ እንደነበረ እናውቃለን። ዛሬ በሚሆነው ነገር ግን እጅግ እያዘንን እግዚአብሔር አምላክ የፍትህ አምላክ ነውና ይህ የፍትህ አምላክ እግዚአብሔር ይሄንን እውነት ለመንግስት ለባለስልጣናት ሁሉ እግዚአብሔር አምላክ ገልጦ በፈለገው አቅጣጫ ገልጦ እግዚአብሔር አምላክ እንዲመልስልን ወደ እግዚአብሔር እንጸልያለን። በሐዋሳ ሐይቅ ዳር ቃለ ሕይወት ቤተክርስቲያን በነበራቸው ዓመታዊ ስልጠና ላይ ተሳታፊዎቹ በአባቶች ተጠብቆ የቆየውን ማዕከል ማንም መንካት አይችልም የሚሉ መልእክቶችን አስተላልፈዋል። ሮሲንከ ዳርጋቲ ላቲሽከ ዳርጋቲ ላቲሽከ ዳርጋቲ አይለሎ ሳይንስ ዲኡልሞ አይለሎ ሳይንስ ዲኡልሞ ጮኡጎኮ ኑዋቲ ዋጋ ቀንቲኒ ክርስቲኖሶዋ ዳብሉዶሶዋ ጫወትዶሶዋ የለታሲ ላቲሰራ የለታሲ ባሶ አሶዋሲ ጮኡጎኮ ዱጋላ ሚሶማ ወጋኤራ አንካለዮቲ ታዬ ቻልንጀኑ ምርግኬኛ ከመሞቱማ ገመኑሙማ ሮጎሁንዳን አከበጀሙ አንከበጀሙቲ ቻልንጀኑ አርሰበርባደሙሁንዳ ይንከፈላ የኢትዮጵያ ቃለሕይወት ቤተክርስቲያን መጽሐፍ ቅዱስ ተቋማት መምህራንና የሥራ ኃላፊዎች ስለ ኢትዮጵያ ቃለሕይወት ቤተክርስቲያን ኩርፍቱ ማይከል የሚያስከፍለን ዋጋ ሁሉ እስከ መጨረሻ ለመክፈል ዝግጁ ነን። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በምዕራብ ወለጋና አካባቢው ክልል ጠቅላላ ጉባኤ አካሄደች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በምዕራብ ወለጋና አካባቢው ክልል ጠቅላላ ጉባኤ አካሄደ። ከሐምሌ 22 እስከ 27 2016 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በምዕራብ ወለጋና አካባቢው ክልል በአካሄደው ጠቅላላ ጉባኤ 240 መሪዎች የተገኙ ሲሆን ልማትን በተመለከተ በስራ ፈጠራ ላይ በወለጋ ዩኒቨርሲቲ መምህር በሆኑት በወንድም ጪብሳ ሙሉ ጌታ ስልጠና ተሰጥቷል። ተያይዞም የክልሉ 26ኛ ጠቅላላ ጉባኤ ስብሰባ የተካሄደ ሲሆን በስብሰባው ላይ የ2016 ዓ.ም የሥራ ክንውንና የፋይናንስ ሪፖርት እንዲሁም የ2017 ዓ.ም የሥራና የፋይናንስ እቅድ ቀርቦ ጸድቋል። 103 የአጥቢያ መሪዎች የተገኙበት በዚህ ስብሰባ ላይ ሌሎች አጀንዳዎችም ለውይይት ቀርበው ውሳኔ ተሰጥቶባቸዋል። መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው። የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ በመጀመሪያ ዲግሪ ያሰለጠናቸውን ተማሪዎች ለ47ኛ ጊዜ አስመረቀ። ኮሌጁ በ2016 የትምህርት ዘመን ከተቀበላቸው 800 ተማሪዎች 393 ተማሪዎችን ቴክኒክና ሙያ ትምህርት ዘርፍ በመጀመሪያ ዲግሪ አስመርቋል። ኮሌጁ ለመጀመሪያ ጊዜ ከተለያዩ ተቋማት ጋር በመተባበር በሶላር ኢነርጂ አጠቃቀምና ጥገና ዘርፍ አጫጭር ኮርሶችን በመስጠት መጀመሩ ልዩ ያደርገዋል ተብሏል። በምረቃ መርሃ ግብሩ ላይ በእንግድነት የተገኙት የአርባ ምንጭ ከተማ ምክትል ከንቲባ አቶ ምረቱ ተሰማ ለተመራቂዎች ባስተላለፉት የስራ መመሪያ ተማሪዎች ሁለንተናዊ ስብዕናን ተላብሰው ሳይማር ያስተማራቸውን ማህበረሰብ በቅንነት እንዲያገለግሉ አሳስበዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። ውድ ተመልካቾቻችን፣ ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ ብዙ ክስተቶችን እያስተናገደ ያለው የፓሪስ ኦሎምፒክ ውድድር ላይ
በአትሌት ጽጌ ድጉማ ኢየሱስ ከፍ ብሎ ተመስግኖ ለመታይ ቻለ። ሪፖርተራችን ኤፍሬም በላይ እንደሚከተለው ያቀርባል። የ2024 የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቃለለ የተመሳሳይ ጾታ ጋብቻን የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቶም ነበር። ይህንን ተግባር በማውገዝ በተለያዩ አካላት መግለጫዎች መውጣታቸው ይታወሳል። ይህንን ተከትሎም በተግባሩ ስፖርታዊ ውድድሮች መካከል ኢየሱስም ከፍ ብሎ ተመስግኗል። ክስተቱ እንዲህ ነው። ኢትዮጵያን ወክላ በፓሪስ ኦሎምፒክ የተሳተፈችው የ800 ሜትር ሯጯ አትሌት ጽጌ ድጉማ የብር ሜዳሊያ ለሀገሯ አስገኝታለች። አትሌቷ ውድድሯን ካጠናቀቀች በኋላ ጌታን ስታወድስ ታይታለች። በመጀመሪያ እግዚአብሔር ይመስገን በኦሎምፒኩ ሁለተኛ ብር ተገኝቷል፣ ህዝቡ ይደሰታል ብዬ አስባለሁ ስትልም አትሌት ጽጌ ድጉማ ተደምጣለች። በኦሎምፒክ የመጀመሪያው ተሳትፏ በ800 ሜትር ሴቶች የብር ሜዳሊያ ያስገኘችው ጽጌ ድጉማ ይህ መጀመሪያ ኦሎምፒክ ውድድሯ መሆኑን ገልጻ በጣም ደስ ብሎኛል፣ ፈጣሪ ይመስገን፣ ኢትዮጵያውያን በዚህ ውጤት ይደሰታሉ ብዬ አስባለሁ ስትል አክላለች። አትሌት ጽጌ ድጉማ የብር ሜዳሊያ ከማግኘቷ በተጨማሪ የገባችበት ሰዓት የግሏ ምርጡ ሰዓት ሆኖም ተመዝግቧል። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረናችሁ የቆየነው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ በመሆን ነበረ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።